ሰላም እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾቻችን የሰዓቱን ክርስቲያናዊ መረጃዎችን ይዘን ወደ እናንተ ቀርበናል። ኤልያስ ወንድሙ ነኝ፣ ተከታተሉን። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ለሚገኙ ከ200 በላይ ለሚሆኑ መሪዎች ስለ ሚሽን አገልግሎት ግንዛቤ ማስጨበጥና የውይይት የምክክር መርሃ ግብር ተካሄደ። ግንቦት 24 ቀን 2016 ዓ.ም በአዋሪ ሙሉ ወንጌል ቤተ ክርስቲያን በተካሄደው የጋራ ውይይትና የግንዛቤ ማስጨበጥ መርሃ ግብር ላይ ከ200 በላይ መሪዎች ተገኝተዋል። የክልሉ ፕሬዝዳንት የሆኑት መጋቢ ፋሲል ተክሉ የእንኳን ደህና መጣችሁ መልእክት በማስተላለፍ የክልሉን የሚሽን ክፍል አስተባባሪዎችን አስተዋውቀዋል። በመቀጠልም የእግዚአብሔር ቃል መልእክት በወንድም ቢንያም ሰለሞን ሚሽን ምን ማለት ነው በሚል ርዕስ ቀርቦ በመጋቢ ምህረት ከበደ ሚሽናል ቤተ ክርስቲያን በሚል ርዕስ የእግዚአብሔር ቃል መልእክት አስተላልፈዋል። በመጨረሻም የቤተ ክርስቲያን ዋና ተልእኮ ወንጌል ስርጭትና ሚሽን ዓለም አቀፍና አገር አቀፍ የሚሽን ጉዳዮች ላይ ሰፊ ውይይትና ምክክር ተደርጎ መርሃ ግብሩ በጸሎት ተጠናቋል። መረጃውን ከቤተ ክርስቲያኒቱ የትስስር ማህበራዊ ገጽ ላይ አገኘ ነው። የኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን የመጽሐፍ ቅዱስ ኮሌጅ 281 ተማሪዎችን አስመረቀ። የኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን የአዲስ አበባ መጽሐፍ ቅዱስ ኮሌጅ የ2024 281 ተመራቂ ተማሪዎችን የምረቃ ፕሮግራም በልደታ ጉባኤ እግዚአብሔር ቤተ ክርስቲያን አካሂደዋል። በምረቃ ስነ ስርዓቱ ላይ የአዲስ አበባ መጽሐፍ ቅዱስ ኮሌጅ አመራሮች፣ ምዕመን እንዲሁም ተመራቂ ተማሪዎችና የተመራቂ ቤተሰቦች ጥሪ የተደረገላቸው እንግዶች ተገኝተዋል። በዕለቱም የኤቢሲ ኮሌጅ ፕሪንሲፓል ወንድም ኤርሚሻ በየነ የመክፈቻና የእንኳን ደስ አላችሁ መልእክት አስተላልፈዋል። በመቀጠልም የአዲስ አበባ ጉባኤ እግዚአብሔር ቤተ ክርስቲያን የትምህርትና ስልጠና ክፍል ኃላፊ የሆኑት መጋቢ ኤዶሳ ተመስገን ንግግር ያደረጉ ሲሆን በንግግራቸውም የኛ ታላቁ ጥሪያችን በእግዚአብሔር ቤት ውስጥ መኖር ነው ብለዋል። እንዲሁም የሚሽን ዳይሬክተር የሆኑት መጋቢ ደረጀ ታፈሰ በበኩላቸው ሀገራችን በልዩ ችግር ውስጥ ሆና እንኳን እናንተ ለዚህ ድል በመብቃታችሁ እንኳን ደስ አላችሁ ሲሉ መልእክት አስተላልፈዋል። ጉባኤው ከወንድም ናትናኤል ታምራት ጋር በአምልኮ ያመለከ ሲሆን መጋቢ ብራንት ጆንሰን የእግዚአብሔር ቃል አካፍለዋል። ትምህርት ጊዜው እጅግ በጣም ጥሩ ነው። አዲስ አበባ መጽሐፍ ቅዱስ ኮሌጅ ያው ሚሽናል ኦሪየንትድ የሆነ ኮሌጅ እንደመሆኑ መጠን ለአገልግሎት እኛን ለማዘጋጀት የተለያዩ አይነት ትምህርቶችን ህይወታችንና ደግሞ አገልግሎታችንን የሚቃኙ ኮርሶችን ተምረናል። እነዚሁንም ደግሞ በምናደርግበት ሂደት ውስጥ ያው እንግዲህ ለዚህ ውጤት ለመብቃት ከፍተኛ የሆኑ የንባብ ጊዜያቶች፣ የቤተሰብ ጊዜያችንን እንዲሁም ደግሞ የአገልግሎት ጊዜያችንን ሁሉ ደግሞ ተሻምተን እዚህ በቅተናል ማለት ነው። እንግዲህ እግዚአብሔር አምላክ በተለያየ ዘመናት ውስጥ ሁሉ ሰዎችን ለራሱ መንግስት ስራ ይጠራል፣ ደግሞም ያዘጋጃል። ለእኔ ኤቢሲ ማለት እግዚአብሔር ለጠራኝ ጥሪ እንድዘጋጅበት እግዚአብሔር አሳልፎ የሰጠኝ ስፍራ ነው። አዎ እንግዲህ እኔና ፀሐዬ ከተጋባን 15ኛ ዓመታችን ነው። በአሁኑ በ2016 በ2024 በነጮቹ ማለት ነው ባልና ሚስት ሆነን እሷ በቢኤ ዲግሪ እኔ ደግሞ በማስተርስ ዲግሪ ባልና ሚስት ሆነን ትምህርቱን ስላጠናቀቅን ለሌሎች ምሳሌ እንድንሆን በቤተሰብ ለሚያገለግሉ ባለትዳሮች ባል ሚስቱን ሚስት ደግሞ ባሉን እያበረታታ ጉድለት የተሸፋፈኑ መሆን እንደሚቻል ስለሚያሳይ ትምህርት ቤቱ ኢንከሬጅ ስላረገን በጣም ደስ ብሎናል። እኛም በዚህ አጋጣሚ ሌሎችን ኢንከሬጅ ማድረግ እንፈልጋለን። የስነ መለኮት ትምህርት ሰውን ከመስመር እንደሚያወጣ ወደ ስህተት ነገር ውስጥ እንደሚያስገባ ያስባሉ፣ ግን በፍጹም የተሳሳተ ሀሳብ ነው። ይህንን የሚያውቁት ወደ ትምህርት ቤቱ ገብተው መማር ሲጀምሩ ነው የሚያውቁት። ለምን? አንድ የሚታወቅ ቃል አለ፣ ከጸሎት ሰው ሲርቅ እየደረቀ ይመጣል፣ ከእግዚአብሔር ቃል ደግሞ ሰው ሲርቅ እየሳተ ይመጣል። ስለዚህ ሁለቱንም ባላንስ ያደረገ ነው። ጠን የጸሎት ጊዜ አለ፣ በጣም ዲቮሽናል ታይም ጊዜ አለን። በትምህርት ወቅት ላይ ይጸለያል፣ ትምህርት አለ። እያንዳንዱን እውነት ያማከለ ስለሆነ ሰው ሁሉ በዚህ ስነ መለኮት ትምህርት ገብቶ ቢማር በጣም ውጤታማ ይሆናል ብዬ አምናለሁ። ይሄን እንደ ኢቫንጀሊካል ሊደርስ ሚሽን ኮሌጅ በሚሽን አመራርነት ያስተማራቸውን ተማሪዎች በዲግሪና በዲፕሎማ መርሃ ግብር ግንቦት 24 ቀን 2016 ዓ.ም አስመረቀ።
ኮሌጁ በሲንጋፖር ከሚገኘው ቢታኒ ኢንተርናሽናል ዩኒቨርሲቲ እና ከካውንስሉ የሥነ መለኮት ተቋም ዕውቅና ያለው ሲሆን ከተለያዩ ወንጌላውያን አብያተ ክርስቲያናት አገልጋዮችን ተቀብሎ እያስተማረ እንደሚገኝ ተገልጿል። የኮሌጁ ፕሬዝዳንት ፓስተር በቀለ መምህሩ ለተመራቂ ተማሪዎችና እንዲሁም ለቤተሰቦቻቸው የእንኳን ደስ አላችሁ መልእክት በማስተላለፍ ኮሌጁ ለስድስተኛ ዙር እያስመረቀ እንደሚገኝ ገልጸው ዋናው የትኩረት አቅጣጫችን ሰዎች የክርስቶስ እውነተኛ ተከታይ ሆነው ወንጌል ወዳልደረሰበት ቦታዎች ላይ ወንጌልን እንዲያደርሱ ማድረግ ነው ሲሉ ተናግረዋል። ዛሬ በዚህ አደራሽ የተገኘን ተመራቂዎችም ሆንን አስመራቂዎች ወደድንም ጠላንም የዚህ ምድር ቆይታችን አጭር በመሆኑ ሁላችንም ወንጌልን ልብ ለልብ ተቀባብለንና እጅ ለእጅ ተያይዘን ወደ ሞት የምንነዱትን ለመታደግና ፈቅደን እንድንነሳ ጥሪዬን አቀርባለሁ። ፓስተር በቀለ ማምሩ ባላለው የኢቫንጀሊካል ሊደርስ ሚሽን ኮሌጅ ፕሬዝዳንት በመሆን ነው ማገለግለው። ኢቫንጀሊካል ሊደርስ ሚሽን ኮሌጅ የተመሰረተው ከዛሬ 6 አመት በፊት ቤተኒ ኢንተርናሽናል ዩኒቨርሲቲ ቢአዩ አፍሊኤትድ አርጎ ጀመረ። ከዛ በኋላ ስራውን ሲሰራ ቆይቶ ደግሞ ከአብያተ ክርስቲያናት ካውንስል የውቅና ደረጃውን አገኝቶ አሁን ደግሞ እየሰራ ያለ ለስድስተኛ ጊዜ እያስመረቀን ነው ያለው። ዛሬ ስድስተኛ ዙር ነው ይሄ እና ዋና ትኩረት አቅጣጫችን ሰዎች የክርስቶስ እውነተኛ ተከታይ ሆኖ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን ኃላፊነት የአምባሳደርነት ኃላፊነት ተቀብለው ወንጌል ወዳልደረሳቸው አካባቢዎች ላይ ወንጌልን እንዲያደርሱ ማድረግ በመሆኑ በዚህም ምረቃ ላይ የሚታየው አንዱ መረጋጋጫ ነው። ለምሳሌ ከአፋር ሰመራ ሎጊያ ዱፍቲ የሚመረቁ አሉ። ዛሬ እነሱ በአካል እዚህ አልተገኙም፣ ግን ሄደን ነው እናስመርቀው። ከመናገሻና ከአዲስ አበባ መጥተው እዚህ ዛሬ ተመርቀዋል። እና ቤተክርስቲያን ተከላን ማፋፋም የደቀ መዝሙርትን ቁጥር መጨመር ብቻ ሳይሆን ጥራት መጨመር፣ ሰዎች ህይወት ላይ መስራት፣ የባህሪ ለውጥ እንዲመጣ ሰዎች የእግዚአብሔርን ፍቅር እንዲያካፍሉ የሚያበቃ የተግባር ህይወት እንዲኖሩ ነው። ያው እንደ ዋና ትኩረታችን ሲስተማቲካል ቲዮሎጂ አለ፣ ሁላችንም ተምረናልም፣ ግን የፕራክቲካል ቲዮሎጂ ላይ ትንሽ ትኩረት ያስፈልጋል። ቤተሰብ ጋር ያለው ሪሌሽንሺፕ፣ ቤተክርስቲያን ጋር ያለው ሪሌሽንሺፕ በጣም አስፈላጊ ነውና በዚህ ነገር ላይ ትኩረቱን የያዘ ማሰልጠኛ ነው ማለት ነው። እዚህ ከተማርኩ በኋላ በመንፈሳዊ ህይወትም በስጋዊ ህይወትም ብዙ ለውጥ አግኝቼበታለሁ። በመቀጠል ያገኘሁትን ጥቅም ለምሳሌ መንፈሳዊ ህይወት ለውጥ፣ እንደገና የባህሪ ለውጥ፣ ጭምትነት፣ ጨዋነት እና ብዙ ነገር አስተምሮኛል። እንጨምሩ በኋላ እኔ አሁን እንደማስበው ከሆነ ከዚህ ይበልጥ በትምህርት አሰጣጥም አግሎቱም እየሰፋ እንደሚሄድ ትምህርቱ እየሰፋ እንደሚሄድ እንደገና ደግሞ በብዙ ነገር በቅርቡ እንደሚያድግና ከቤተክርስቲያን ደረጃ አልፎ ለሀገር ደረጃ ትልቅ አስተዋጽኦ እንዳለው አምናለሁ። ያምና ተመራቂ ነኝ። 2015 ላይ ነው የተመረኩት። በአሁኑ ግን ያው ቀጣይ ትውልድ እንዲኖር ብለን ያንን አካባቢ ቀጣይ ትውልድ እንዲኖር የሚማር ሰው እንዲተካ በሚል አልተው ነውም እያስተባበርን ያው እዚህ ደረጃ ደርሷል። አሁን ለስድስተኛ ዙር ተመራቂ እንድናበቃ በቅተናል። የመነቃቃቱም ነገር ከበፊቱ አሁን ጥሩ ነው። ህብረት አለን፣ በደንብ ሪሌሽንሺፕ ያለው ህብረት አለ። ያለው የሚሰጡት የትምህርት አሰጣጥ ፍቅራቸው ያለው ሪሌሽንሺፕ በጣም ቆንጆ ነበረ። የድምፅ ክህሎት የተሰኘ መጽሐፍ ተመርቆ ለንባብ በቅቷል። በዘሩባቤል ጌታቸው የተጻፈው የድምፅ ክህሎት የተሰኘው መጽሐፍ ግንቦት 25 ቀን 2016 ዓ.ም ተመርቆ ለንባብ በቃ።
መጽሐፉ በዝማሬ ለማብለክና ለማገልገል ፍላጎት ላላቸው መሰረታዊ የሙዚቃ ዕውቀት እንደሚያስጨብጥ ተገልጿል። በመረቃ ስነ ስርዓቱ ላይ አገልጋይ ጳውሎስ ረታ ስለ መጽሐፉ አጠቃላይ ዳሰሳ ያቀረበ ሲሆን የመጽሐፉ ደራሲ ወንድም ዘማሪ ዳይት ጌታቸው መጽሐፉ ለብዙዎች እንደሚጠቅምና ብዙ ትውልድን በአምልኮ እንደሚያስነሳ ገልጸዋል። በመጨረሻ መጽሐፉ በጸሎት ተመርቆ ለንባብ በቅቷል። በኢትዮጵያ አማኑኤል ህብረት ቤተ ክርስቲያን ሃሎት አጥቢያ ደም በመስጠት ፍቅራችንን እንግለጽ በሚል መሪ ቃል የደም ልገሳ ፕሮግራም ቅዳሜ ግንቦት 25 2016 ዓመተ ምህረት ፕሮግራሙ ከጧቱ 3 ሰዓት ጀምሮ ወሎ ሰፈር ጎርጎሪዮስ አደባባይ በሚገኘው የሃሎት አማኑኤል ህብረት ቤተክርስቲያን አዳራሽ ውስጥ ነው የተካሄደው። የደም ልገሳ ፕሮግራሙ በቤተክርስቲያኗ ናታኒም የአገልግሎት ክፍል የተዘጋጀ ሲሆን ይህም በየሶስት ወሩ እንደሚካሄድ በእለቱ ተገልጿል። በእለቱም የቤተክርስቲያኑ አገልጋዮች እንዲሁም ምዕመናን በዚህ ትልቅ የሰባዊነት ስራ ላይ ተሳታፊ መሆናቸውን ተመልክተናል። ያንዳንዱ ሰው ጤነኛ የሆነ ክብደት ከ45 እድሜ ከ18 እስከ 65 የሆነ ሰው በየሶስት ወሩ በአመት አራት ጊዜ ደም መለገስ ስለሚችል እንዲሳተፍ ነው ጠይቀው። በነገራችን ላይ ደም አይጠራቀምም። ደማችን ሴሎች ናቸው። የተወሰነ እድሜ ያላቸው ይሞታሉ። በቦታው ሌላ አዲስ ሴል ይተካል። ብንሰጥ የአንድ ሕይወት እናድናለን። ባንሰጥ በቆሻሻ መልክ የሚወገን ነው። ለዚህ ነው በሚተካ ደም የማይተካውን የሰው ልጅ ሕይወት እንታደግ የሚባለው። ሌላው ደም በፋብሪካ ደረጃ አይመረትም። ደም የሚገኘው ከሰው ነው። ስለዚህ ያለነው እኛ ነን። እኛ እያለን ደግሞ ማንም ሰው በደም እጦት መሞት የለበትም። ሁልጊዜ ማሰብ ያለብን ይህ ደም የሚያስፈልገው ሰው ከእኔ ቤተሰብ አንዱ ቢሆንስ የሚለውንም ግምት ውስጥ ማስገባት አለብን። ብዙዎች ይህንን ደም አጥተው የሚሞቱ አሉ። እናቶች በወሊድ ምክንያት የኩላሊት እጥበት የሚደረግላቸው፣ የጨረር ሕክምና የሚደረግላቸው፣ የካንሰር በሽተኞች፣ ከባድ ቀዶ ጥገና የሚደረግላቸው፣ የመኪና አደጋ እና ህጻናት ሁሉ እንደተወለዱ ደም የሚቀየርላቸው አሉ። እንደዚሁም የደም ካንሰር በሽተኞች ሁሉ ደም ይፈልጋሉ። ከመቀበል መስጠት ስለሚሻል ደግሜ ልናገር፣ እያንዳንዱ ሰው ጤነኛ የሆነ ሁሉ መሳተፍ አለበት። ሰላም የተወደዳችሁ ቅዱሳን፣ እንዴት አረፈዳችሁ? ስሜ ሰይፈ እባላለሁ። በሃሎት አማኑኤል ህብረት ቤተክርስቲያን ውስጥ በናታኒም አገልግሎት ክፍል ማስተባበር ወንድም ነኝ። ዛሬ በሃሎት አማኑኤል 11ኛ ጊዜ በየሶስት ወሩ የሚካሄድ የደም ልገሳ እያደረግን እንገኛለን። ይህም በናታኒም አገልግሎት የሚካሄድ ነው። አንዱ ከምናደርጋቸው ማህበራዊ ጉዳዮች የደም ልገሳ አንዱ ነው። የተለያዩ ማህበራዊ ጉዳዮችን እናደርጋለን። የአረጋውያንን መርዳት፣ ህጻናትን መርዳት፣ መጦር እና እንደዚህ ቤት እድሳት ማድረግ የተለያዩ አገልግሎቶችን እናደርጋለን። ዛሬ ደግሞ እንደዚህ እንደምታዩት ለ11ኛ ጊዜ ደም ልገሳ እያደረግን እንገኛለን። ይሄ የሃሎት አማኑኤል ህብረት ቤተክርስቲያን በየሶስት ወሩ የሚደረግ የደም ልገሳ ፕሮግራም ነው። በዚህ የደም ልገሳ ፕሮግራም ላይ በመገኘቴ በጣም ደስተኛ ነኝ። ምክንያቱም እኔ የማደርገው ነገር ዛሬ ለአንድ ለተቸገረ ሰው ወይም ችግር ውስጥ ላለ ሰው ደም ለሚፈልግ ሰው ትልቅ ስጦታ ነው ብዬ አስባለሁ። ቤተክርስቲያናችንም ይህንን በማሰብ በሀገራችን በተለያየ ምክንያት ጉዳት ለሚደርስባቸው ሰዎች በየሶስት ወሩ የደም መስጠት ፕሮግራም ታደርጋለች። በጣም በብዙ መቶዎች የሚቆጠሩ ሰዎች በዚህ ስፍራ እየመጡ ደማቸውን ይሰጣሉ። ስለዚህ ደም መለገስ ትልቅ ስጦታ ነው። እኛም ደግሞ ይህን በማድረጋችን በጣም ደስ ይለኛል። ዛሬው እንደምታዩት ደም እየለገስኩ ነው ያለሁት። በጣም ደስተኛ ነኝ። ይህን በማድረጌ ደግሞ እግዚአብሔርን እድልም ስለሰጠኝ አመሰግናለሁ። ይህን ነው ማለት የምፈልገው። እግዚአብሔር አምላካችን የተባረከ ይሁን። ዛሬ የናታሚን የደም መስጠት ጊዜ ነው። ከዚህ በፊትም የዛሬ አንድ ዓመት አካባቢ ደም ሰጥቻለሁ። እጅግ በጣም ደስተኛ ነኝ። አሁን ለሁለተኛ ጊዜ ድጋሚ ደሜን እየሰጠሁ ነው ያለው። ደም በመስጠቴ እጅግ በጣም ደስተኛ ነኝ። ምንም የሚጎዳ ነገር የለም። ምናልባት እኔ የምሰጠው ደም ለአንድ ሰው፣ ለተቸገረ ሰው፣ ደም እጥረት ላጋጠመው ሰው ሊጠቅም ይችላል። ስለዚህ ሌሎችም ደግሞ ደማችሁን መታችሁ ብትሰጡ እጅግ በጣም መልካም ነው። እግዚአብሔር የተመሰገነ ይሁን። መስጠት ጥሩ ነው፣ ቆንጆ ነው። ደም መስጠት ደግሞ ለሌሎች ዋጋ መክፈል ስለሆነ፣ ለሌሎች ማገዝ መደገፍ ስለሆነ እጅግ በጣም ደስተኛ ሆኜ ደሜን እየሰጠው ነው ያለሁት። እግዚአብሔር አምላካችን ስም የተባረከ ይሁን። አመሰግናለሁ። ውድ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ዜናዎች እናመራለን።
የኤርትራ ባለስልጣናት የወንጌል አማኞችን እያሰሩ መሆናቸው ተነገረ። ባልደረባችን ቢኒያም ሱፋ ዝርዝሩ እንደሚከተለው ያቀርበዋል። የኤርትራ መንግስት የጸጥታ ባለስልጣናት በአገሪቱ ያሉ ወንጌላውያንን ከመኖሪያ ቤታቸው እየወሰዱ በማሰር ላይ መሆናቸው ተነገረ። በተለይ ባለፉት ሳምንታት በሰሜናዊ ቀይ ባህር በአንሰባና በጋሻ ባርካ ዞኖች ውስጥ በርካታ ሰዎች ከመኖሪያ ቤታቸው መወሰዳቸው ቤተሰቦቻቸውና የምዕመን መብት ተሟጋች ቡድን ገልጿል። አዲሱ የእስር ዘመቻ በተለይ በዞኖች ምዕመናን ላይ ብቻ ሳይሆን በአገልጋዮች ላይ ጭምር ያነጣጠረ ስለመሆኑ በቁጥጥር ስር ለሚገኙ ምዕመናን መብት የሚሟገቱ ሪሊዝ ኤርትራ የተባለ ቡድን ገልጿል። ባለፈው ወር በተለይ በተሰናይ በአቁደርትና በባረንቱ ከተሞች በርካታ ወንጌላውያን በአገሪቱ የጸጥታ ኃይሎች ቁጥጥር ስር ውሏል ተብሏል። በጋሻ ባርካ ዞን ከታሰሩ መካከል ከ60 በላይ የሚሆኑት ቢንቢና ተብላ በምትጠራ ከተማ በተከፈተ አዲስ የማቆያ እስር ቤት እንደሚገኙ የመብት ተቆርቋሪዎቹ ገልጸዋል። ከዚህ በተጨማሪ ባዲ ተክለንዛን ከረንና ጋተላይ ከተሞች ጭምር ብዙ ምዕመናን እንደታሰሩም ተገልጿል። በኤርትራ መንግስት እውቅና ከተሰጣቸው እምነቶች ውጪ የሌላ እምነት ተከታዮች የሆኑት በመቶዎች የሚቆጠሩ ሰዎች በእስር ላይ ይገኛሉ። በዚህ ወር በርካታ ሰዎች በእምነታቸው ምክንያት መታሰራቸውን ያረጋገጠው ሪሊዝ ኤርትራ የተባለ የወንጌላውያን መብት ተሟጋች ድርጅት ዳይሬክተር በአገሪቱ ያሉ መደበኛ ያልሆኑ እስር ቤቶች ብዛት ምን ያህል እንደሆኑ ለማወቅ አስቸጋሪ መሆኑን ገልጿል። መረጃውን ከቢቢሲ ያገኘ ነው። ውድ የኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን፣ የሰዓቱ ክርስቲያናዊ መረጃዎቻችን ይህንን ይመስሉ ነበረ። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች በጋራ በመሆን ነው። ውድ ተመልካቾቻችን፣ ማንኛውም የዜና ዘገባ ወይም ሽፋን ሲፈልጉ እስክሪኑ ላይ ባለው ስልክ ይደውሉልን። ሰላም ለእናንተ ይሁን።